የሀገር አቀፍ የፖለቲካ ፓርቲዎች የጋራ ምክር ቤት ባካሄደው አስቸኳይ ስብሰባ በቅርቡ በኦሮሚያና አማራ ክልል የተወሰኑ አካባቢዎች በተከሰተው ሁከት ዙሪያ መክሯል። ምክር ቤቱ በሁከቱ ሳቢያ በሰውና ንብረት ላይ ለደረሰው ጉዳትም የተሰማውን ሀዘን ገልጿል። የሚነሱ ጥያቄዎችም ሰላማዊና ህጋዊ በሆነ መንገድ መቅረብ እንዳለባቸውና መንግስትም ለሚቀርቡ ጥያቄዎች ምላሽ የመስጠት ሂደቱን አጠናክሮ እንዲቀጥል የጋራ ምክር ቤት አባል ፓርቲዎች ጠይቋል። ህዝቡ እያደረገ ያለውን ተቃውሞ ወር ጥያቄ ሰላማዊና ህጋዊ በሆነ መንገድ ማድረግ መቻል አለበት። ይሄን ተከትሎ መንግስት የሚነሱ ጥያቄዎችን በአግባቡ መፍታት መቻል አለበት። ሰላማዊ ሰልፍ ለመጥራት ስርዓቱን የጠበቀ ነገር አለመኬዱ የወሰደ ኃላፊነት የወሰደ አካል የለም ነው እንጂ እነማን ሊያንቀሳቅሱ እንደሚችሉ ግልጽ ነው። ህገ መንግስት የተፈቀዱት ያው ሰልፎች፣ ተቃውሞ ማድረግ፣ ሌሎች ሌሎች ሁኔታዎች ማድረግ አግባብ ነው። ግን ንብረት ማውደም፣ ህይወት ማጥፋት በዚች ሀገር ውስጥ መሰረታዊ ጥያቄ ምንድን ነው? ሰላም እንደ ኢትዮጵያ አንዱና መሰረታዊ ጥያቄያችን ሰላም ነው። ሰላም እንፈልጋለን። ህብረተሰብ ችግር አለብኝ በዚህ ችግር ያለው አገርን የሚስት በዳ አንተ ነህ ይህን ፍታለኝ ብሎ ጥያቄ ሲጠይቅ መንግስት አፋጣኝ መልስ በህገ መንግስቱ መሰረት ይሰጣል። ግዴታ ኃላፊነት አለ። ህዝቡ የሚያነሳቸው ጥያቄዎች አሉ። ትክክል። እነዚህ ጥያቄዎች መፈታት አለባቸው። ትክክል። መንግስት ኃላፊነት አለበት። ትክክል። ስለዚህ መንግስት ጥያቄዎቹን የህዝቡን ጥያቄዎች ከህዝቡ ጋር እየተወያየ እየፈታ መሄድ አለበት የሚለውን ተቀባይነት ያለው ሀሳብ ነው ማለት ነው። በኛ የጋራ ምክር ቤቱ ለሁከቱ መንስኤ የሆኑ እንቅስቃሴዎችም ህገ መንግስቱን የሚጻረሩ በመሆናቸው ተቀባይነት እንደሌላቸው አስታውቋል። ይሄ ምክር ቤት የተደረገውን እንቅስቃሴ ከህገ መንግስቱ ውጭ እንደሆነ ተገንዝቦ ይህንን ተግባር ትክክል አለመሆኑን ገልጿል፣ አቋም ወስዷል። በዚህ ላይ በቀጣይም የዲሞክራሲ ስርዓት ግንባታና ሀገራዊ መግባባት እሴቶችን ለማጎልበት የሚሰሩ ስራዎች በተጠናከረ መልኩ መቀጠል እንዳለባቸው ምክር ቤቱ አስታውቋል። በሁከቱ ሳቢያ በሰውና ንብረት ላይ ለደረሰው ጉዳትም በህገ መንግስቱ መሰረት ተጣርቶ ለህዝብ ይፋ እንዲሆንም የጋራ ምክር ቤቱ አስታውቋል። ፓርቲዎቹ አባላቶቻቸው የሚያደርጉትን የትኛውንም አይነት እንቅስቃሴ ሰላማዊ በሆነ መንገድ ብቻ እንዲያከናውኑ መልእክታቸውን አስተላልፈዋል። ላሊና በሰኛው የአየር ክስተት ሳቢያ በሚከሰት ጎርፍ ዜጎች ላይ